ከሰለሞን የሚበልጥ እዚህ አለ የሶስ ጌታ ነው መጽሐፍ ቅዱስ ያዝን ማቴዎስ ወንገል ምዕራፍ አስራ ስድስት እናወጣና እዚያ ስር ከቁጥር አስራ ሶስት እስከ ድረስ ያለውን አነባለው ይሄ ክፍል እንደ መንደርደሪያ ተጠቅመ የሚነሳበት ክፍል ነው ማቴዎስ ወንገል ምዕራፍ አስራ ስድስት ቁጥር አስራ ሶስት ጀምሮ እስከ ሀያ ድረስ ያለውን ክፍል አብረን እናያለን አነባለው ኢየሱስም ወደ ፊልጶስ ቀሳሪያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብለው ጠየቀ ነርሱም አንዳንዱ መጥምቁ ዮሐንስ ሌሎችም ኤልያስ ሌሎችም እርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት እርሱም እናንተስ እነን ማን እንደሆኑ ትላላችሁ አላቸው ሲሞን ጴጥሮስም መልሶ አንተ ክርስቶስ ያው እግዚአብሔር ልጅ ነህ አለ ኢየሱስም መልሶ እንዲህ አለው የሆና ልጅ ሲሞን ሆይ በሰማያት ያለው አባቴ እንጂ ስጋና ደሚህን አልገለጠልምና ብፁ ነ እኔም እላለሁ አንተ ጴጥሮስ ነህ በዚችም አለት ላይ ቤተ ክርስቲያንን እሰራለሁ የጋንም ደጆችም አይችሏትም የመንግስት ሰማያትንም መክፈቻዎች እሰጥሃለሁ በምድር የምታስራው ሁሉ በሰማያት የታሰረ ይሆናል በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛምርቱን አዘዛቸው ይላል እንጸልያለን እግዚአብሔር ቃሉ እንዲያስተምረን እንጸልያለን አባቶይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን ሁላችን ከግሪስ ስር አለን እግዚአብሔር የሰራት ቀን ይቺ ናት በእርሷም ደስ በለን ሀሴትም እናድርግ ተብሎ ንጻፈ አንተ በሰራልን ባዘጋጀልን ቀን ጌታ ሆይ በፊት አለንና በዚህን ሰዓት ሀሴት እያረገን ደስ ያለን ጌታ ሆይ ከፊት ተገኝተናል እና መንፈሳችን በስሜ የተቀደሰ ይሁን አይምሯችን በስሜ የተቀደሰ ይሆን ዛሬም የጋንም ደጆች የማይችሏትን ቤተ ክርስቲያን በክርስቶስ ኢየሱስ አለት በሆነው የመሠረት ካት ቤተ ክርስቲያን እዚህ ምድር ላይ አለችና እግዚአብሔር ሆይ ይህን በማድረግ በኢየሱስ ስም እናከብራለን እያንዳንዳችን በልጅ ስለጠራን እናመሰግናለን አቤቱ ባሪያ በፍጹም ግልጥነት ቃል እንድናገር እርዳኝ ሕዝቤ በብዙ መንፈስ ቅዱስ እግዚአብሔር ቁጥጥሩ ሆኖ እንዲሰማ አግዛቸው እናመሰግናለን በጌታ በኢየሱስ ክርስቶስ ዘላለማዊ ስም አሜን ለዚህ ሐሳብ ከታች የሚናገራቸው ከተለያዩ ክፍሎች የእግዚአብሔርን ቃል አካፍላለሁ ነገር ግን ይህን የማቴዎስ ወንግል ታሪካዊ ዳራ ምናም ብዬ እንዳልነሳ የሚያደርጉ የተለያዩ የቃሉ ክፍሎችን ስለሚነካካው እንድናገር በውስጥ እግዚአብሔር ያስቀመጠው ይህ አግሎት ከሰጠኝ ጊዜ ጀምሮ በጌታ ፊት ስጸልይ እግዚአብሔር የሰጠኝ ቃል በተለይ ብዙ ክፍሎች የአዋርያ ስራ ላይ ነው ያለውትና በዚህ ቤተ ክርስቲያን ደግሞ ይሄ አገልግሎት ከሮብ ጀምሮ እንደተጀመረ አልነበርኩም እኔ ያልመጣውም በዛን ቀን ትንሽ አሞኝ ስለነበረ ነው እና በተለይ ክፍሎቹን በተለያዩ የአዋርያ ስራ ክፍሎች ላይ የሚናገራቸው ሀሳቦች አሉ ነገር ግን በጣም ይህን ክፍል ይዤ ነው የተነሳውትና ድልነሽዋ ቤተክርስቲያን በሚል ርስ የእግዚአብሔርን ቃል ላካፍላችሁ ፈልጋለሁ ቤተክርስቲያን ድል ትነሳለች ማንን የዲያብሎስን መንግስት ድል ትነሳለች የስጋ ስራዎችን ድል ትነሳለች አለማዊነትን ድል ትነሳለች ይህን በማወቅ ዛሬ እዚአብሔርን ቃል አብረን የምናይበት ክፍል ከዚሁ ነው መነሻ የተነሳው ከላይ ለመነሻነት አሁን እየተናገርኩ ደግሞ የተጠቀሰው ክፍል በጊዜው ለክርስቶስ ተከታዮች ወደፊት በነርሱና ቀጣይ ባለው የቤተ ክርስቲያን ዘመን ሁሉ የዲያብሎስ መንግስትና አሰራሩ ላይ በስጋ ስራ ላይ እንዲሁም በአለማዊ አካሄዶች ላይ ሊከናወን ያለውን የድል ነሽነትን ተስፋ አመልካች ትንቢታዊ ቃል ጌታ በዚህ በማቴዎስ ላይ የተናገረው ሀሳብ ቅድም ያነበብኩላችሁ ክፍል ላይ የተናገረው ሀሳብ ጴጥሮስን ሌሎችም በዚያ ቦታ ላይ ከተማው በአጠቃላይ ስለ ኢየሱስ ክርስቶስ ያላቸው አሳብ ወይም ደግሞ ስለ የሚሰጡት አስተያየት የተለያየ ነው ነገር ግን እናንተ እኔን ማን ብሎ በጠየቀ ጊዜ ጴጥሮስ የመለሰው መልስ አንድ ነው አንተ ያው የእግዚአብሔር ልጅ ክርስቶስ ነ ብሎ ሲመልስለት ጊዜ እንመለከታለን ይህን ደምና ስጋ አልገለጠልም የሰው ሀሳብ አዲሱ መደበኛ ትርጉም እንዲሁ ምንድም ነው የሰው ሀሳብ አይደለም ይህን ከሰው ሀሳብ አይደለም ይህን ያገኘው የሰማዩ አባቴ መንፈስ ቅዱስ ገልጦልሃል ብሎ ሲናገር እንመለከታለን ስለዚህ በዚች አለት ላይ ቤተ ክርስቲያንን እመሰርታለሁ የጋንም ደጆች አይችሏትም የጋነም ደጆች የእግዚአብሔርን መንግስት መቋቋም እስከማይችሉ ድረስ ራሱ ኢየሱስ ክርስቶስ ለጋነም ደጅ ሁሉ ለስጋ ስራዎች ሁሉ እንደገናም ደግሞ ለዓለማዊ አካሄዶች ሁሉ ነውጡ ነው ስለዚህ የጋነም ደጆች የማይችሏት ቤተ ድል የምትነሳው ቤተ ክርስቲያን ምን አይነት ቤተ ነው ቤተ ክርስቲያን ድል የምትነሳው በምንድን ነው ወይ ደግሞ የአሸናፊነቷ ምስጥር በምንድን ነው በሚል ሀሳብ ዙሪያ ወደ ታች አንድ በአንድ የምናያቸው ሀሳቦች አሉ አንደኛ በሰማይ ያለው አባቱ በላከው አለት በሆነ በኢየሱስ ክርስቶስ የመስቀል ሥራ በማመኗና በመንፈስ ቅዱስና እሳት በመጠመቋ እንዲሁም በመሞላቷ ድል ትነሳለ ቤተ ክርስቲያን እግዚአብሔር የሰማይ አባት በላከው በኢየሱስ ክርስቶስ በማመናችን አንደኛ ዲያብሎስንና መንግስቱን አሰራሩን ድል እነሳለን ሁለተኛ የስጋ ስራዎችን ድል እነ በሱ በማመናችን ብቻ በሱ በማመናችን ብቻ የስጋ ስራዎችን ድል እነሳለ ዓለማዊነትን ድል እነሳለ ሁለተኛው እዚያው ስር በመንፈስ ቅዱስ ቤተክርስቲያን በመጠመቋና በመንፈስ ቅዱስና በእሳት በመጠመቋና በመሞላቷ ድል ትነሳለች ማለት ነው ስለዚህ ይህንን ያ ወንገል ምራፍ ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ ዓለሙን እንዲሁ ወዷልና እግዚአብሔር እንግዲህ በልጁ በኩል ሰዎች ሲያምኑ ዓለማዊነትን የሰይጣንን ስራ ድል እንደሚነሱ ከዚያው ክፍል መመልከት ይቻላል ሌላው ዮሐንስ ወንገል ምዕራፍ ሰባት ላይ ቁጥር 37 እስከ 39 ባለው ክፍል ላይ ጌታ ኢየሱስ ክርስቶስ የተናገረው ሀሳብ አለ በክርስቶስ የሚያምኑ ወይ ያመኑ ሰዎች ምንድነው የሚሆኑት ሲባል ከበዓሉም በታላቁ በኋላኛው ቀን ኢየሱስ ቆሞ እንዲህ ብሎ ጮህ ማንም የተጠማ ብኖር ወደኔ ይምጣና እ ይጠጣ በእኔ የሚያምን መጻፍ እንዳለ የህይወት ወንዝ ከሆዱ ይፈልቃል ይህን ግን በርሱ የሚያምኑ ሊቀበሉ ስላለ ስላላቸው ስለ መንፈስ ቅዱስ ተናገረ ኢየሱስ ገና ስላልከበረ መንፈስ ቅዱስ አልወረደም ነበረና ይላል ኢየሱስ ጌታ ነው ስለዚህ በክርስቶስ እንዲያምኑ ሰዎችን ጌታ ሲጠራቸው እንመለከታለን እኛ እያንዳንዳችን በዚህ ስፍራ ላይ አሁን የተሰበሰብን ጌታ እረቶን ወደ መንግስቱ የመጣን ሰዎች ነን ማንም በራሱ ኃይል በእግዚአብሔር ቤት ውስጥ ሊኖር አይችልም ለምሳሌ የራሰን የግል ወተን እኔ ሲመለከት ከቤተሰቦች ጋር ጌታን ስንቀበል እኔ አራት ዓመት ልጅ ሆ ነው ጌ የተቀበልኩት ነገር ግን በሚቀርመው ነገር ወደ ወጣትነት ድሜ ላይ ስደርስ ይወ በተለያዩ ነገሮች ስቅልቅሉ ሲወጣ ራስን አገኘት ከዚያም በኋላ ወደ ቤተ ክርስቲያን እመጣለ ከዚያ ከተያዝኩበት ከተለያየ ባርነት ራስን ነጻ ለማድረግ ንሳ ይገባለው ከሰት በኋላ በስፍራዊ ላይ ራሰን አገኛለሁ እንደገናም ደሞ ን ይገባለሌወደ ሀያምናምን ጊዜ ሊሆን ይችላል ጌታም ሲቀበል ሲክድ ሲቀበል የኖርኩት ነገር ግን ኢየሱስ በውስጤ ላይ ያስቀመጠው ያ አንደኛ ሁለተኛ መንፈስ ቅዱስ የሚባል አምላክ ህይወትን ሲቆጣጠረው በጌታ ቤት ኖርኩት ቆምኩት ወደፊትም የሚያኖረ የሚያቆመኝ እሱ መንፈስ ቅዱስ ነው አሜን አትሉም ማንም ሰው ማንም ሰው በራሱ ችሎታና ጥበብ ህይወቱን ወይም ደሞ ኑሮን ወይም ደግሞ ዓለምን ሰይጣንን ስራ ዓለማዊ አካሄዶችን አሸንፎ መኖር አይችልም መንፈስ ቅዱስ የሚባል አምላክ ህይወታችንን ሲቆጣጠረው በዚያን ጊዜ የትኛውንም የጨለማ ኃይል የትኛውም ሲጋዊ ስራዎች የትኛው ዓለማዊ አካሄዶች ሁሉ እንድንጠላቸው ያደርጋል ማለት ነው ኢየሱስ ጌታ ነው ስለዚህ መንፈስ ቅዱስ ህይወታችንን እንዲቆጣጠረው እንዲገዛን ማንም የተጠማ ቢኖር ወደ ይምጣለ ይምጣ የህይወት ውሃ ወንዝ ከሆዱ ይፈልቃል አለ የህይወት ውሃ ወንዝ ከሆዳችን መፍለቅ የሚችለው ክርስቶስን አንደኛ እንድናምን ባደረገው በራሱ በመንፈስ ቅዱስ ነው ወደ ጌታ ቤት ለመምጣትም የመንፈስ ቅዱስ እርዳታ ሆኖልን የዳንን ህዝቦችን ስሙ ይባረክ ስለዚህ ድል ዛረም እነሳለን ድል ቤተ ክርስቲያን ሁለተኛዋ ነገር ምንድን ነው በዚህ ዘመንም ኢየሱስ በመንፈስ ቅዱስና እሳት የሚያጠምቅ መሆኑን ስታምን ድል ትነሳለች ያላቸሁ በደብ ይህን ጉዳ አስምራችሁ እንድታዩ እፈልጋሉሁ ድል ምንነሳው አለምን ድል የምንነሳው ሰይጣንን ስራ ወይደሞ የዲያብሎስን መንግስትና አሰራሩን ድል የምንነሳው የራሳችን ስጋዊ ፍላጎታችን ድል መንሳት የምንችለው ክርስቶስ ኢየሱስ ዛሬም በመንፈስ ቅዱስና በእሳት የሚያጠምቅ ጌታ ነው አልሰማችሁኝም ጌታ በመንፈስ ቅዱስና በኢሳ ዛሬም ያጠምቀናል አሜን እኔ ተጠምቅ ያለው ትላንትላ ልትሉ ትችላላችሁ ዛሬም እንደገና ሙላቱ ያስፈልገናል የመንፈስ ቅዱስ ሙላት ሁለንተናውን ሁሉ ጊዜ የሚቆጣጠረው ያ ሰው ዲያብሎስን ያ ሰው መንግስቱን ያ ሰው አሰራሩን ያ ሰው ስጋ ስራውን ያ ሰው አለማዊነትን ድል መንሳት ይችላል አሜን አትሉም። መንፈስ ቅዱስ ብቻውን ያውላችሁ በኢትዮጵያ አውድ ሰዎች ለማንላ እግዚአብሔርን ብሎ ማላ ለማንላ ጌታን እግዚአብሔርን ኢየሱስን ብሎ ለማንላ ይጠቀማሉ እንዲሁም የመንፈስ ቅዱስ አምላክነትና ጌትነት ለማንላ እንኳ ሲጠቀሙ ብዙን ጊዜ ሰም ይቻላል ከሎ የቤተ ክርስቲያን መሪ ወይም ደግሞ መስራች ከሆነው ከኢየሱስ ክርስቶስ ጋር እኛን እንድንታረቅ የረዳን መንፈስ ቅዱስ ነው አሜን አትሉም መንፈስ ቅዱስ ዛሬም ዛሬም በህይወታችን ዲያብሎስን መንግስቱን አሰራሩን ስጋ ስራዎችንና ዓለማዊ አካሄዶችን ክደን እንድንኖር የማድረግ ብቃት ያለው አምላክ ነው ኢየሱስ ጌታ ነው ስለዚህ ድል የምነሰው ኢየሱስ ዛሬም በመንፈስ ቅዱስ ኃይል እነን ሊሞላ የሚችል አምላክ ነው ብለን ስናምን ና እለት ዕለት ህይወትን ሊቀይር የሚችል ጌታ ነው ብለን ራሳችን ለእሱ ስንሰጥ ሁሉ ጊዜ ድል እየነሳን ልንሄድ እንችላለን ማለት ነው ማቴዎስ 3 11 እስከ 12 ላይ እንደዚህ ይላል እኔስ ለንሳ በኋ አጠምቃቸዋለሁ ጫማውን ይሸከም ዘንድ የማይገባኝ ከእኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል እርሱ በመንፈስ ቅዱስ በእሳትም ያጠምቃቸዋል መንሹም በእጁ ነው አውዱማውንም ፈጽሞ ያጠራል ስንዴውንም በጎተራ ይከታል ገለባውን ግን በማይጠፋ እሳት ያቃጥለዋል ኢየሱስ ጌታ ነው በምን ያጠምቃል ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ በእሳትም ያጠምቃል ስለዚህ እሱ አጥማቂ በመንፈስ ቅዱስ በእሳት የሚያጠምቅ ጌታ መሆኑን ሳምን ሲቀበል ዲያብሎስንና መንግስቱ አሰራሩ የስጋ ስራዎችን አለማዊነት እነዚህን ሁሉ ድል መንሳት እችላለሁ እትችላላችሁ ማለት ነው ኢየሱስ ጌታ ነው ቤተ ክርስቲያን ድል የምትነሳው ሌላው ወይም ደግሞ የአሸናፍነቷ ምስጥር ምንድነው ሶስተኛ በመንፈስ ቅዱስና እሳት ለመጠመቅ በጥማት የሚጸልይ ከሆነ ድል ትነሳለች አሁንም ቤተክርስቲያ በደንብ አስታውላችሁ ስሙ አሁንም ቤተክርስቲያን ከፊት ለፊታቸው የጸሎት ጊዜ አለ የጸሎት ቡድኖ ሲሆይ ደግሞ ጸሎትን የምትመራ እህታችን ወንገላዊት ባላይነሽና ከእሷ ጋር አብሮ የሚጸልዩ እኔም ከነዚያ ውስጥ እጸል በሚገርም ሁኔታ ዛሬም በጥማት ወደ አዲሱ ስፍራችንም ስንሄድ እዛ ቦታ ላይ በአካባቢው ላይ ባለ አሰራር በዲያብሎስ መንግስትና አገዛዙ ላይ በስጋ ስራዎች ላይ በዓለማዊነት ላይ ቤተክርስቲያን ድል ነስታ። እቺ ቤተክርስቲያን ድል ነስታ አሸናፊ ሆና ትቀጥል ዘንድ እዚያ ቦታ ላይ መንፈስ ቅዱስ የሚባል አምላክ መንፈስ ቅዱስ የሚባል ጌታ እሱ ዛሬም ለዚህች ቤተ ክርስቲያን ለአያት የሱስ ማህበረ ሚእመናን የሚያስፈልግ ጌታ ነው አሜን እንጠመዋለን ያስፈልገናል መንፈስ ቅዱስ ዛሬም ያስፈልገናል ዛሬም ጌታ ነው ዛሬም አምላክ ነው ዛሬም ኃይል አለው ዛሬም ጉልበት አለው ክርስቶስን እንድናከብር ያደርገናል ለእሱ እንድንገዛ ያደርገናል የዲያብሎስን መንግስት አሰራሩ ላይ የበላይ ሆነን እንድንራመድ ያደርገናል ስለዚህ በመንፈስ ቅዱስና እሳት ለመጠመቅ በጥማት የምጸልይ ከሆነ ትል ትነሳለች ዮሐንስ ማተ ሉቃስ ወንገል 13 ማተ 13 ላይ እንዴ አለ እዚህ ስር ብዙ ጥቅሶችን አስቀምጫለሁ ሉቃስ 24 45 እንደገና ዮሐንስ ምራፍ 1 ቁጥር እስከ 8 እንደገና ደግሞ 14 ላይ ቦታ ላይ ምራፍ 2 ቁጥር 1 እስከ ቤተ ክርስቲያን ሐዋርያቶች የመጀመሪያ ዘመን ክርስቶስ ተከታዮች በጌታ የተሰጣቸውን የተሰጣቸው ሲለሰሩ ነው ያንን መንግስት ኢየሱስ ጌታ አይደለም እያለ የሚጋፋው ሮማውያንን አገዛዝ የዲያብሎስን ስራ ሃይማኖታዊ አስተምሮን ድል መንሳት የቻሉት ዛሬም ቤተክርስቲያን ድል የምትነሳው መንፈስ ቅዱስ በውስጧ በኃይል እንዲሰራ እያንዳንዱ ግለሰብ በነብሰ ወከብ በክርስቶስ አምኖ የዳኑ ብሊቶች በኅብረት ደግሞ ተሰብስበን አሁንም መንፈስ ቅዱስ እሱ የበላይ እንዲሆን በመጠማ ስንጸል ይህን ኃይል ጌታ ይሰጠናል ስሙን ለዘላለም የተባረከ ይሁን ሉቃስ ወንገል ያለውን 11ቁጥ13 ላይ ያለውን ቃል ብቻ ነባለሁ እንኪያስ እናንተ ክፎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባት ለሚለምኑት እንዴት አበልጦ መንፈስ ቅዱስን ይሰጣቸው ስንለምን መንፈስ ቅዱስን በይበልጥ ይሰጠናል በሙላት ይሰጠናል በብዛት ይሰጠናል በልዩ ፀጋ ስጦታ ቤተ ክርስቲያንን ያጥለቀልቃል ኢየሱስ ክርስቶስ ጌታ ነው በቃ ይህንን በጥማት ስንጸል ነው ምናደርገው ክብር ለኢየሱስ ይሁን ክብር ለኢየሱስ ይሁን ቤተ ክርስቲያን ድል የምትነሳው ዛሬ መንፈስ ቅዱስ ያለ መንፈስ ቅዱስ የትኛውንም ነገር ልትወጣው አትችልም በደማሳውላችሁ ስሙ ዛሬም ቤተ ክርስቲያን ለመንፈስ ቅዱስ አሰራና አደራረግ ራሷን ስሰት መንፈስ ቅዱስን ለመንፈስ ቅዱስ ቅድሚያ ስሰት ቤተ ክርስቲያን በማንኛውም ሁኔታ ግለሰቦች በጉዳዮቻችሁ ላይ ድል ነሳችሁ ትኖሩ ዘንድ አሸናፊ ትሆኑ ዘንድ በጥማ ስጸልዩ የሰማዩ አባት ለልጆቻችሁ እናንተ ዳቦ ለሚጠይቅ ልጅ ድንጋይ ሰታ አታውቅም እኔ ብሰጥ ይቻላውቅ እንቁላል ለሚጠይቅ አእምሮኛ ለሚሉ ለልጆቻችን ግንጥ ሰተን አናውቅም አባቶች ሁንን እኛ እንኳ ምድራዊ አባቶች እኔ ያክል ደካማዎች ለልጆቻችን መልካም ስጦታ መስጠትን ካወቅን የሰማይ አባት ለሚለምኑት በመንፈስ ቅዱስ ሙላ ለምሉት በመንፈስ ቅዱስ እለት ዕለት ሙላይ ለምሉት እሱ አብልጦ መንፈስ ቅዱስን ይሰጣል የሱስ ጌታ ነው አራተኛው ሐሳብ በኢየሱስ ክርስቶስ አምኖ ለዳኑት በቅድሚያ በደንብ ስሙ እዚህ ሐሳብ ላይ በክርስቶስ ኢየሱስ አምኖ ለዳኑ በቅድሚያ በመንፈስ ቅዱስ እንዲመሉ የምትጸልይ ከሆነች ቤተ ክርስቲያን ድል ተነሳለች እሺ እና ሐሳብ በክርስቶስ ሰዎች አምኖ ዳኑ ሊበላቸው ወንገል ናቸው መጡ ወደ ቤተ ክርስቲያን እምነት ማጽኛ አስተማርን አንዳንዶቹን ቹን ታድሶ አስተማሪ ወደ ኋላ ባክ ያገርጉትል በተለያየ መንገድ በተክሳን በራሷ በራሷ መንገድ አስተማረች ትውልድን አመጣች ደቀ መዛሙርቱም ሆኑ ክርስቶስ ያስተማረውን ትምህርት አስተማረች ሰጠች ነገር ግን አንድ ነገር ያስፈልጋል እንደዚህ ይላል ያዋራ ስራ ምራብ 8 ቁጥር 14 እስከ 17 ባለው ክፍል ላይ ፊልጶስን ወደ ሰማሪያ ወርዶ ክርስቶስን ሰበገላቸው ይልና በሰማሪያ ከዚህ ቀደም ታላቅ ሰው ተብሎ ይጠራ የነበረው ሲሞን የሚባል ሰው ብዙ ሰዎችን ከታናሽ እስከ ታላቅ ድረስ ይህ የእግዚአብሔር ሀይል ነው ብሎ ሰዎች እስኪደምሙ ድረስ ያስደመመ ድንቅን ታምራትን ምልክትን እያደረገ ያታለለ ጠንቋይ ነበረ ይላል ፊልጶስም ወደ ሰማርያ ወርዶ አንደኛ ክርስቶስን ሰበከ ሁለተኛ የእግዚአብሔር መንግስትን ሰበከ ይህን የኢየሱስን ስም እየሰበከ በመንፈስ ቅዱስ የተሞላው ፊልጶስ በመንፈስ ቅዱስ ሀይል የተሞላው ፊልጶስ ሰማርያ ወርዶ ክርስቶስና መንግስቱን በሰበከ ጊዜ ከብዙ ሰዎች አጋንንት ጮሆ ወጣ እርኩሳ መናፍሶች ከብዙ ሰው ጮሆ ወጡ ይልና ብዙ ሽባዎችና አንካሶች ዘለሉ ይላል ብዙዎች በጌታ አመኑ ይላል በኢየሱስ ስም ደግሞ አጠመቃቸው አጥምቀትን ይላል ክብሩን ስታነቡ ከዚያም በኋላ ይላል የእግዚአብሔር ቃል ሲናገር እንደዚህ ይላል ተመልከቱ ቁጥር 14 እስከ 17 8 እንደዚህ ይላል በኢየሩሳሌምም የነበሩ ሐዋርያት የሳማሪያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስና ዮሐንስን ሰደዱላቸው እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው በጌታ በኢየሱስም ብቻ ተጠምቀው እና ነበር እንጂ ከነሱ በአንዱ ላይ ስንኳን ገና አልወረደም ነበርና በዚያን ጊዜ እጃቸውን ጫኑባቸው መንፈስ ቅዱስንም ተቀበሉ ጥሩ ተመልከቱ ሰዎች በጌታ አመኑ እዚህ ጋር ሰዎች በጌታ አመኑ ታምራትና ድንቅ በሆነው ነገር ተደምሞ አመኑ ከሲሞን አገልሎ በተሻለ ሁኔታ እርኩሳ መናፍስ ከሰዎች ውስጥ በታላቅ ድምፅ እየጮወ ሲወጣ አይቶ አመኑ እነዛም ነፃ ወጡ በጌታ አምኖ ደግሞ ጥምቀትን ተጠመቁ በኢየሩሳሌም ግን ያለች ሐዋርያት ወይ ደግሞ በኢየሩሳሌም ያለች ቤተክርስቲያን ሐዋርያቶች መካከል ጴጥሮስና ዮሐንስን ላኩላቸው ለምን ሰዎቹ በመንፈስ ቅዱስ መሞላት አለባቸው በደንብ አስተውላችሁ ስሙ ሰዎች ወደ ጌታ ቤት ከመጡ በኋላ ተለያዩ ትምርቶችን አስተምረን ጥምቀት አጥምቀን ልንተዋቸው አይገባም ሰዎች በመንፈስ ቅዱስ መሞላት አለባቸው በመንፈስ ቅዱስ እሳት መጠመቅ አለባቸው ለዚህ ደግሞ የመሪዎች ሀላፍነት ታላቅ ነው ኢየሱስ ጌታ ነው አብሮ የሚላችሁ እኛ በጣም ስለተጨነቅን ሳይሆን ያመኑት እነዚህ ምልክቶች ይከተላቸዋል ተብሎ ተጽፏል መሪዎች በተሰጣቸው ስልጣን ሐዋርያት ቤተ ክርስቲያን የኢየሩሳሌም ቤተ ክርስቲያን ጴጥሮስንና ዮሐንስን ወደ ጌታን እንደተቀበሉ የሰማሪያ ወገን ጌታን እንደተቀበሉ ባዩ ጊዜ ላኩ ይላል መቶ በእነዚህ ላይ አንደኛ ያደረጉት ነገር ምንድን ነው መንፈስ ቅዱስን ይቀበሉ ዘንድ ይላል። በጌታ አምኑ ሰው መሪዎች አገልጋዮች እግዚአብሔር በክርስቶስ ኢየሱስም ስልጣን የሰጣቸው ሰዎች ይህን ስጦታ የተቀበሉ ሰ በመንፈስ ቅዱስ የተመሉ ሰዎች እጃቸውን መጫን አለባቸው ኢየሱስ ጌታ አምናለሁ እጃቸውን መጫን አለባቸው ሰዎች በመንፈስ መሞላት አለባቸው አለበለዚያ ታውቃላችሁ ከዛኛው አለም መቶ እዚህ ጋር ጥሬ ንክር ሆኖ ሊኖር ይችላል አለም የማይችል አይነት ሰው ስጋዊነት ማሸነፍ የማይችል አይነት ሰው ዲያብሎስ የሚያሽኮረመው አይነት ሰው ሆኖ ሊኖር ይችላል ለእያንዳንዳችን የመንፈስ ቅዱስ እሳት ጥምቀትና ሙላት ያስፈልገናል አሜን አምኖ ለዳነ ሰው ወደ ጌታ መንግስት ለመጣ ሰው አዲስ ነብስ ሆኖ ለመጣ ሰው ደህንነትን ትምህርት ለተማረ ሰው እምነት ማጽኛን ለተማረ ሰው በጌታ በኢየሱስ መዋጥ ለተጠመቀ ሰው መሪዎች እጃቸውን ጭነው ሲጸልዩ መንፈስ ቅዱስን ሙላት ሲቀበሉ በእግዚአብሔር ቤት ይተከላሉ አሜን የመንግሥቱ ሀብቴ ነው ድል ነሽዋ ይህን ታደርጋለች ቤተክርስቲያን ይህንን ታደርጋለች በራሳቸው ላይ የተለማመዱትን ነገር ጌታ በእነሱ ህይወት ላይ የሰጠውን ነገር የተስፋ ቃላቸውን ሌሎች ሳያገኙ እንዲሁ ሲኖሩ ያማቸዋል ሐዋርያቶች ጌታ የሱስ ክርስቶስ የተናገረውን አብ የሰጠውን ከነ የሰማችሁትን ተስፋ ቃል ጠብቁ ተብሎ በኢየሩሳሌም ቆይታ አድርጎ በባል ምሳ ቀን በመንፈስ ቅዱስ የዋርያ ሥራ ምራፍ ሁለት ቁጥር አንድ እስከ አራት ባለው ክፍል ላይ ተሞሉ ከዚያም በኋላ እግዚአብሔር ያ ያ የህይወታቸው አስተሳሰብ ችግር የስልጣን ፍላጎት ዮንበር ሽሚያ ከእኛ ማን ይበልጣል የመባባል ባህሪያቶች ለእስራኤል ለአንዱ ኔሽን መንግስት መስ ትመልሳለ ጥያቄ ሁሉ ተወግዶ ስሙን ይመሰክሩ ዘንድ ኢየሱስ ብቻ አምላክና ጌታ ነው ይሉ ዘንድ መንፈስ ቅዱስ ጉልበታቸው ያለ መንፈስ ቅዱስ ታውቃል ዘረኝነት ይጠናወተናል በደም አስተውላችሁ ስሙ ያለ መንፈስ ቅዱስ ትሰማላችሁ ውስጣችን ላይ የኛ ፍላጎት ከፍ ይለናል ያለ መንፈስ ቅዱስ ታውቃላችሁ ወንበር ይጠማናል በእናታቸው በኩል ያዕቆብና ዮሐንስ ጌታ ኢየሱስ ክርስቶስ በግራና በቀኝ እንዲያስቀምጣቸው ጥያቄ ያቀርቡ ነበር ጌታ ኢየሱስ የተናገረው ነገር ታስተውሉ እንደሆነ በግራና በቀኝ መቀመጥ እግዚአብሔር ላዘጋጀላቸው ይሰጣል እኔ የምጠመቀውን ጥምቀት ልትጠመቁት ትችላላችሁ እኔ የምጠጣትን ጽዋ ልጠጡት አይቀርላችሁ ነገር ግን ታውቃላችሁ ይ ፊተኛ የመሆን ጥያቄያችሁን አቁሙና የኋለኝነትና የባሪያነትን ባህር ትለብሱ ዘንድ ይገባቸዋል ብሎ አስተማራል በዚያው ሰዓት ማርቆስ አስር ላይ ይህን ታገኛል በዚያው ሰዓት ይህን ጥያቄ ያቀርቡትን ያቀርቡትን ሁለቱን አስሮቹ ተቆጡ ይላል እግዚአብሔር ቃ ሲናገር ተቆጡ ያውላት በመንፈስ ቅዱስ ያልተሞላ ሰው አንደኛ ወንበር ወንበር ይለዋል በደንብ ስሙ ስልጣን ስልጣን ይለዋል ሌላኛው ደግሞ ተውቃለ ይህን ጥያቄ እንዴት ታነሳለ እንዴ አይነት ጥያቄ በዚህ ጊዜ ይነሳል ይቆጣል ነገር ግን ሁሉን አንድ የሚያደርግ ሁሉን በፍቅር የሚሞላ ባሪያነቱን መልክ እንዲይዙ የሚያደርግ ዮሐለኝነቱ መቃኔ ባሪያነኝ ማለትን የሚያመጣ መንፈስ ቅዱስ የሚባል አምላክ ነው አሜን የሰው ፍላጎት ስጋዊ ፍላጎት ዓለማዊ አስተሳሰብ ሰይጣናዊ አሰራርን ከሰው ውስጥ የሚመታ ሰውን ለክርስቶስ ኢየሱስ ብቻና ብቻ የሚቀድስ መንፈስ ቅዱስ የሚባል አምላክ ነው ስለዚህ አምኖ በጌታ አምኖ ሰዎች ሲደኑ ወደ እግዚአብሔር መንግስት ከመጡ በኋላ ቤተ ክርስቲያን በመንፈስ ቅዱስ ሰዎች ይሞሉ ዘንድ መሪዎች አገልጋዮች በቃ እጃቸውን መጫነ ይሄ ውክልና ስልጣን ሰጧቸውና ሄዳችሁ በሰማሪያ ወገን ላይ እጃችሁን ጫኑ ብሎ ላኳቸው ከዛም በኋላ በመንፈስ ቅዱስ ተሞሉ እነዛ ሰዎች ይላል ሌላውን ሀሳብ ሊጨምርላችሁ በዚህ ዙሪያ ላይ የአዋርያ ስራ ምዕራፍ 19 ቁጥር አንድ እስከ ሰባት ላይ እንዲ የምል ቃል እናገኛለን የአዋርያ ምዕራፍ 19 ቁጥር አንድ እስከ ሰባት ላይ አሁንም መንፈስ ቅዱስ የምን አይነት ሰዎች መንፈስ ቅዱስ እንዳስፈለጋቸው እንመለከታለን እንደዚህ ይላል አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ አንዳንድ ደቀ መዛሙርትንም አገኘ ባመናችሁ ጊዜ ላ ይህ ሀሳብ አስምሩልኝ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው እነሱም አልተቀበልንም መንፈስ ቅዱስ እንዳለ ስንኳ አልሰማንም አሉት እንኪያስ በምን ተጠመቃችሁ አላቸው እነርሱም በዮሐንስ እምቀት አሉት ጳውሎስም ዮሐንስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለህዝብ እየተናገረ በንሳ ጥምቀት አጠመቀ አላቸው ይህንም በሰሙ ጊዜ በጌታ በኢየሱስም ተጠመቁ ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው አንድ በሊሳኖችም ተናገሩ ሁለት ትንብትም ተናገሩ ሶስት ሰዎችም ሁሉ አስራ ሁለት ያህሉ ነበር ይላል ኢየሱስ ጌታ ነው ሰዎች በደንብ ስሙ ሰዎች በጌታ አምነዋል ባመናችሁ ጊዜ የምትል አሰባለች በዮሐንስ ጥምቀት ብቻ የተጠመቁ ብቻ ሳይሆን የጌታ ደግሞ ደቀ መዛምርት ሆነዋል ነገር ግን ሁለት ነገር ይጎላቸዋል አንደኛ የውሃ ጥምቀት ይጎላቸዋል በጌታ በኢየሱስ ክርስቶስ መጠመቃለባቸው ሰዎች ብራንስ የተጠመቁበት ጥምቀት በቂ አይደለም የንሳ ጥምቀት ነው በጌታ በኢየሱስም አሁን መጠመቅ አለባችሁ በውሃ አጠመቃቸው ይላል ጳውሎስ ዛሬ አንዳንድ ሰዎች የውሃ ጥምቀትን የሚያብጠለጥሉ ሰዎች አሉ የውሃ ጥምቀት ከተስፋ ቃሎች አንዱ ነው ኢየሱስ ጌታ ነው ይሰማል የምናገረው ነገር ብዙ በዚህች ቤተክርስቲያን ላይ ጥያቄ የሚያነሱ በልጆ ጥምቀት ላይ ጥምቀት ያድናል እንዴ ኢየሱስ ማመን ብቻ ነው ያመነ የተጠመቀ ም ይላል መርቆስ ላይ ያመነ የተጠመቀ ምህ ይድናል ኢየሱስ ጌታ ነው ይሰማል የምናገረው ነገር እሺ ስለዚህ ልጆችም በእግዚአብሔር ተስፋ ውስጥ ያሉ ናቸው በእኛ ችሎታና ጥበብ እኛምናድናቸው ሰው በእግዚአብር ተስፋ በኩል ለሱ በእምነት ስናቀርባቸው የሚድኑ ናቸው ኢየሱስ ጌታ ነው ስለዚህ ለነዛ ሰዎች በክርስቶስ ኢየሱስ ላመኑ ጥምቀት እንደሚያስፈልጋቸው ስላመነ በ ጠመቃቸውና መንፈስ ግዱስን ተቀበላቸሁ ብሎ ሲጠይቅ አልተቀበሉም ሰዎች ስለዚህ ምን ያስፈልጋል ሐዋርያዊ ስልጣኑን ተጠቅመው እሱም በመንፈስ ግዱስ እየተሞላ በአናኒያ እጅ በመንፈስ ቅዱስ ተሞልቶ ትናንትና አይሁዳዊ ሃይማኖት እየተከተለ አማኞችን ሲያሳድን የነበረ ሃናኒያ መጥቶ እጁን በጫነ ጊዜ መንፈስ ቅዱስ የተሞላ በዋ የተጠመቀ በጌታ በኢየሱስ በዋ የተጠመቀ በመንፈስ ቅዱስ የተሞላው ጳውሎስ እሱ የተቀበለው እነዚህም ሰጣቸው ኢየሱስ ጌታ ነው እሺ የተቀበልነው በሉ እሺ ለለሎቹ እንሰጣለን የተስፋው ቃል በእምነት ከኛ ጋር ይሰራል ኢየሱስ ጌታ ነው ስለዚህ በቀጥታ እነዚህ ሰዎች ላይ እጁን ስጭንባቸው ጊዜ ምንድን ነው የሆነው መንፈስ ቅዱስ ወረደባቸው አንደኛ ሁለተኛ በሊሳኖችም ተናገሩ ሶስተኛ ትንብትም ተናገሩ ይላል የሰው ጥበብ ነው የሰው ጥበብ ነው ወይ የትምህርት ችሎታ ነው ወይ ሊሳን ያናገራቸው በትንብት እንዲናገሩ የቆዩ አይደሉም እነዚህ አዲስ ክርስቲያኖች ለምን በትንብት ይናገራሉ ብሎ ተከላከላቸው ጳውሎስ መልሱልኝ ተከላከላቸው ወይ የቤተክርስቲያን ተስፋ ነው ይሄ የቤተክርስቲያን ሀብስ ነው ይሄ ድል ቤተክርስቲያን የምትለማመድበት ጉልበቷ ነው አሜን ስጋዊ ስራዎች ሰዎች ማሸነፍ የሚችሉ ዲያብሎስ እና መንግስቱን አሰራሩ ማሸነፍ የሚችሉ አለማዊነትን ማሸነፍ የሚችሉ በዚህ ተስፋ ውስጥ ሲጠቀለሉና ይህ ተስፋ የራሳቸው ሲሆን ይህን ሀብት የራሳቸው ሲያደርጉ ብቻ አሸናፊ ይሆናሉ ክብር ለኢየሱስ ይሁን ዛሬም እቺ ማህበር ለአዳዲሶቹ ይህን እንደምታደርግ አንዳንዶቹ ለብዙ ዘመናት ቆይቶ ቆይቶ በቤተክርስቲያን ውስጥ በሌላ ቦታም መንፈስ ቅዱስ እንዳለ በአዲስ ቋንቋ መናገርም እንዳለ እንደለለ እያሉ ግራ የተጋቡ ሰዎች ሊኖሩ ይችላሉ ቤተ ግን ይህንን ታደርጋለች ከእሷ ስልጣን ጋር ጌታ ይሰራል ለምን ደ በምድር ላይ የፈታችሁ በሰማይ የተፈታ ይሆናል ይሰማል የምናገረው ነገር የቤተ ክርስቲያን ስልጣን ታላቅ ነው አልሰማችሁኝ የቤተ ክርስቲያን ስልጣን ታላቅ ነው ቤተ ክርስቲያን በምድር ላይ ያሰረችው በሰማይ የታሰረ ይሆናል የጋንም ደጆች አይችሏትም ኢየሱስ ክርስቶስ የእሷ አለት ነው በዚህ አለት ላይ የሚወጥቁ ይፈጠፈጣሉ ኢየሱስ ጌታ ነው ስለዚህ ይህንን አደረገ ሌላው ቤተክርስቲያን ድል የምትነሳው ሌላኛው ነገር በደንብ አስታውላችሁ ስም ይህን ሀሳብ ይህን ካልኩ በኋላ ሊጨረስ ይችላለሁ አምስተኛው ነጥቤ ለመንፈስ ቅዱስ አመራርና አሰራር ቅድሚያ የምሰጥ ከሆነች ድል ትነሳለች ቤተ ክርስቲያንን መንፈስ ቅዱስ ሊመራት ነው የመጣው ግለሰቦችን በጌታ አምኖ የዳኑትን ሊመራቸው የመጣሁ የስጋ ፈቃድን ስናደርግ መንፈሳዊ ሙታን እንሆናለን የመንፈስ ቅዱስን ፈቃድ ስናደርግ ሰላምና ህይወት ሆንልናል አልሰማችሁኝም ሮሜ ምዕራፍ ስምንትን ማንበብ ትችላላችሁ በክርስቶስ ኢየሱስ ላሉት አሁን ኩለኔ የለባቸው የህይወት ህግ መንፈስ ከእኛ ጋር ስላለ የስጋ ፈቃድን በማቆም ይ አለማዊነትን ስጋዊነትን በማቆም ለዚህ ለመንፈስ አመራርና አሰራር ራሳችን ስናስገዛ ምን እንደምንወ ታቃላችሁ ዲያብሎስንና መንግስቱን የስጋ ስራዎችን አለማዊነትን ድል እነሳለን የሱስ ጌታ ነው አንድ ሐሳብ ልናገር ሐዋርያ ሥራ ምዕራብ ቁጥር 17 እንደዚህ ይላል በደማስቆም የሚሉት አንድ ነበር ጌታም በራይ ሐናንያ አለው እርሱም ጌታ ሆይ እነሆኝ አለ ጌታም አለው ተነስተ ቅን ወደሚባል መንገድ ሂድ በይሁዳ ቤትም ሳውል የሚሉትን አንድ የጠርሰ ሰው ፈልግ መንፈስ ምሪት ማለት ነው ፈልግ ከዚያስ እነሆ እሱ ይጸልያል ምን ነው እየጸለየ ነው ምን እያደረገ እንዳለ ይህ በይሁዳ ቤት ውስጥ የጸሎት ሰው ሆኖ የጌታ ደቀ ለሆነው ሰው ጌታ በራእይ ተገልጦ እየጸለየ እያለ ቅን ወደሚባል መንገድ ሂድ በይሁዳ ቤትም ሰውል የሚሉትን አንድ የጠርሰ ሰው ሰውየው የታገር ሰው እንደሆነ ሁሉ ሳይቀር ታገኛለ ፈልግ እሱን እርሱ ይጸልያልና ሀናንያ ደግሞ የሚሉት ሰው ገብቶ ደግሞ እንዲያ እጁን ስጭንበት አይቷል ጳውሎስ ወ ሰው ለራሱ ራሱ ሃናንያ የሚባል ሰው መጥቶ እጁን ሲጭንበት በራይ አይቷል መንፈስ ቅዱስ እዛ ጋር ሃናንያን እየመራ እዚህ ጋም ጳውሎስን ዝግጅት እያደረገው ነበር ስለዚህ አይቷል ካለ በኋላ ሃናንያም መልሶ እንደዚህ ላል በደንብ ስሙኝ መንፈስ ቅዱስን ለመስማት ችግር ያለባቸው እየጸለዩ ሰዎች ችግር ውስጥ ልገቡ ይችላሉ እያመለኩም ሰዎች ጌታ መንፈስ ቅዱስን ለአሰራሩና ላመራሩ ላይንበረከኩ ይችላሉ ነገር ግን የምትንበረከከዋ ቤተ ክርስቲያን ለመንፈስ ቅዱስ አመራርና አሰራር የምትንበረከከዋ ቤተ ክርስቲያን ድል ትነሳለች ኢየሱስ ጌታ ነው ሐናንያ መልሰው ጌታ ሆይ በኢየሩሳሌም በቅዱሳኔ ላይ ስንት ክቡ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ ወሬ ነው አሁ መንፈስ ቅዱስ መጥቷል በቃ ወሬ ያለፈ ታሪክ የሚቆጥር ሰዎች ወንጀል ሊሰሩ ይችላሉ ትናንትና ከማይክሮ በኋላ ጌታ ሊለውጥ ይችላል እውነተኛ መሪዎችና እውነተኛ አገልጋዮች በጌታ ፊት ይንበረከካል ስለዚህ ሰው ምን ትላለ እቺ ሴት ማነች ይሄ ሰው ማን ነው ለምን አላማ ወደ መንግስት ያመጣው ጌታ ምን ትላለ ብሎ የሚጠይቁት ከጌታ ይሰማሉ አሜን ከጌታ ይመራሉ አሜን መንፈስ ቅዱስ ይመራል አሜን እኔ እንዳማስበው አይደለም እከሌ እኔ እንደሚቆጥሮ አይደለም እከሌ አንተ እንደምታስበው አይደለም እከለ እከሊት ወደ ጌታ መንግሥት ከመጣ በኋላ እንደዚህ አይነት ሰው ጌታ ምን ሊያደርገው እንዳሰበ በመጀመሪያ ደረጃ ሰምች አለው ስል በዚህም ስሚም የሚጠሩትን ሁሉ ለማሰር ከካናት አለቆ ስልጣን አለው አለ ጌታም አለው ኢየሱስ ጌታ ነው ይበለና አቤት ይመራና ይምራን ጌታ ይምራን የራሳችን ሀሳብ ያስጥለን በራሱ ሀሳብ ያንበርክከን በኢየሱስም ያንበርክከን መንፈስ ቅዱስ ያንበርክከን በእውነት በጌታ ፊት ነው የሚነግራችሁ ይህ መንፈስ እየተውን እየመጣን አይመስለንም በቅነት እናንተና ያደምጡ የነበሩ ሰዎች ጌታ እያንዳንዷን ነገር ፈትሎ ሲናገር ሲሰሙ የነበሩ ሰዎች እያንዳንዷ ነገር መንፈስ ቅዱስ ሲናገር በእሽታ ይሞሉ የነበሩ ሰዎች ፍልስፍናው መጥቶ የሰው አሰራር መጥቶ የፖለቲካው ዓለም ያመጣብን የተለያዩ ስልጠናዎች ስለ ትምህርቶች ውስጣችን ምናልባት ከመንፈስ ቅዱስ ለመንፈስ ቅዱስ ላለው አሰራርና አመራር እንዳንገዛ እያደረገን ይሁንን በኢየሱስም ታድሶ ይሁን አልሰማችሁም በኢየሱስም ታድሶ ይሁን አልሰማችሁም በኢየሱስም ታድሰው ይሁን እንድንሰማው ያንተ በረከት ኮሱ ነው ከማንም ጋር አትጣላ የማንም ባላይዳ አትሆንም የሰው ባላይዳ አትሆንም የነብሳት ባላይዳ አትሆንም መልካሙን ገድል ተጋድለ ሃይማኖቱን ጠብቀ ሩጫን ሮጤ መጨረሻ ላይ ጌታ በወሰነልህ ጊዜ ታንቀላፋለ ኢየሱስ ጌታ ነው በቃ የማንም ባላይዳ አትሆንም መንፈስ ቅዱስን ለመንፈስ ቅዱስ አመራርና አሰራር ራስን ካስገዛ ካስገዛች የቤት እመቤቶች የቤት አባወራዎች ልጆች ወጣቶች እናንተ የቤተሻ መሪዎች እያንዳንዳች በክርስቶስ አምነን ያዳን ለዚህ ጌታ ለመንፈስ ቅዱስ አመራርና አሰራር ራሳችንን ከሰጠን ጆሮችን ከሰጠን ልባችን ከሰጠን መንፈሳችን ከሰጠን እሱ በቤታችን በሰላም ይንቀሳቀሳል ቤታችን በሰላም ቤተ ክርስቲያን የጋንም ደጆች አይችሏትም የጋንም ደጆች ለምን ተቋቋሙ ዲያብሎስና አሰራሩ ለምን በመካከላችን ሰርጾ እየገባ ያስጨንቀናል ለመንፈስ ቅዱስ ልምምድ መይቢ ራሳችንን ባለማዘጋጀት አደግን ብለን አደግን ብለን ተማርን ብለን አወቅን ብለን ሀናንያ ጸለው ሰው ከብዙ ሰምቻ ቅዱሳኔ ላይ ስንት መከራና ፈተና እንዳደረሰበት እንዳደረሰ ይህ ስለዚህ ሰው ሰምቻለሁ ስለዚህ ፈጽሞ እሱ ጋር ሊሄድ አልችልም አልሄድም ብሎ ስናገር ትሰማል ያለው ጌታ እንደዚህ ያለው ስሙኛ አልሄድም ብሎ ስናገር ይህ በአዛብ በነገስታትም ጌታም ማለው ይልና ይህ በአዛብም በነገስታትም በእስራኤልም ልጆች ፊት ሲመን ይሸከም ዘንድ ለእኔ የተመረጠ በሉልኛ እቃ ነውና ሂድ እቃ ነውና ሄድ እሱ ጋ ከዛ እንደዚህ አለው ስለ ስሜ ስንት መከራ ልቀበል እንዲህ አስፈልገውን ያመለክቷለሁና ሃናኒያም ሄዶ ወደ ቤቱ ገባ እጁንም ጭኖበት ወንድሜ ሰውለዋይ አለሁ ጌታ ካስታረቀ በኋላ ሰው ወንድም ብሎ መጥራት ይጀምራል አያችሁ እሱ ጣልቃ ይግባ አይምሯችን ውስጥ ጣልቃ ይግባ መንፈሳችን ውስጥ እሱ ጣልቃ ይግባ ከሀሳባችን እሱ የበላ ይሁን አሜን ይሁን ወንድ ወንድሜ ሳውል እሺ ጌታ እርሱ በመጣበት መንገድ የታየ ኢየሱስ ነው እያስረዳው ነው ማለት ነው ደግሞ ታይ ዘንድና መንፈስ ቅዱስ ይሞላብስ ዘንድ ላት ግኖቼ ቤተ ለመንፈስ ቅዱስ አሰራርና አመራር ቅድሚያ የምሰጥ ከሆነ ድል ትነሳለች ማንን ዲያብሎስንና መንግስቱን ሀሌሉያ የስጋ ስራዎችን አሜን አሜን አለማዊነትን አሜን አሜን የሥጋ ሐሳብ ነው እዚህ ጋር ሐናንያ ነው ጥይ ጸለይ ጥይ ጸለይ ሰው ሆኖ የጸሎ ሰው ሆኖ በጣም ታማኝ ደቀ መዛሙርት ቢሆንም መንፈስ ቅዱስ ለሚያመጣው ሐሳብ አለም በረከካለ አሸነፈው ጌታ ኢየሱስ ጌታ ነው ያሸንፈን አሜን የመጨረሻውን ጠቅሰን ከተናገርኩ በኋላ ጨርሳለሁ እንደዚህ ይላል ባንጾከም ባለች ቤተክርስቲያን ባንጾከም ባለች ቤተክርስቲያን ነቢያትና መምራ ነበሩ እነርሱም ባርናባስ ነገር የተባለው ስሞንም የቀረናው ሉኪዮስም የአራተኛው ክፍል ገዢ ሄሮዶስም ባለሟል ምናሄ ሳውልም ነበሩ ይልና እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ በቃ ይምራና አሜን ይምራና መንፈስ ቅዱስ ምን አለ በርናባስንና ሳውልን ለጠሯቸው ስራ ለዩልኝ አለ ከዚያስ በዚያን ጊዜ ከጦሙና ከጠለዩ በኋላ ይ ጾም እና ጾሎ በመንፈስ ቅዱስ ቆጣጣር ካልሆነ በሰቀር ዲካም ሄሎ ይሰማል መንፈስ ቅዱስ ካልተቆጣጣረው ሰዎች በራሳቸው ሐሳብ ተለይ ሐሳቦች ያመጡ የሚቸገሩ ከሆነ ተራራም ወባጣጣ ማለት ነው አዎ መንፈስ ቅዱስ ቀደም ቢያቻው አለ የኔን ህይወት እሱ ባይነካይ ኖሮ ዛሬ በእግዚአብሔር ውስጥ ሊኖር አልችልም በቃ አልችልም በእውነት አትችሉም መንፈስ ቅዱስ ረጥቷችሁ ነው በቤቱ ያላችሁ ስሙ የተባረከ ይሁን አሁን የበላይ አምላክ እሱ ይሁን አሁንም የበላይ ጌታ እሱ ይሁን

ይሰማል የምናገረው ነገር መቼም ቢሆን የቤተ ክርስቲያን ታላቅ ሪሷ ሰዎች ይድኑ ዘንድ ሰዎች ወደ ጌታ መንግስት ይመጡ ዘንድ ሰዎች ወደ ጌታ መንግሥት እንዲመጡ ትጸል ያለች ቤተ ክርስቲያን የምትጾመ ሌላ በቃ ስለ ኢትዮጵያ ተስፋ አይደለም ይጸል የነበሩ ስለ እስራኤል ተስፋ አይደለም ይጸል ይጸል የነበሩ በደም በቃ ይሄ ሌላ ሪሰ ጉዳይ ነው ተስፋችን ክርስቶስ ነው አልሰማችሁም ተስፋችን ክርስቶስ ነው የውላችሁ እግዚአብሔር ቅድም እዚጋር ሲነበብ ሰምታችሁ እንደሆነ ወንገል ላይ ሰዎች በምድራዊ ነገር ይጨነቃሉ ቄሱ ባነበበው ክፍል ላይ የሰማይ ወፎችን ተመልከቱ ነው ያለ እኛ መንግስቱና ጽድቁን ስለዚያ ጉዳይ እንድንጸል ጌታ ጠርቶናል አሜን እሱን ርሰ ጉዳይ ይዘን ስንጸል መንፈስ ቅዱስ አብሮን ይንቀሳቀሳል መንፈስ ቅዱስ አብሮን ይሰራል መንፈስ ቅዱስ ይመራል በደንብ ስሙ ይህንን

ታላቅ የእግዚአብሔር መንግስት ጉዳይ አለ ይህ ጉዳይ በህይወታቸው ላይ ስላለ ሰዎች ይድኑ ዘንድ መጾም አለባቸው ይግድ መጾም አለ መጸለ አለባቸው ይጾም ኢየሱስ ጌታ ነው ስለዚህ እነሱ ሲጾሙና ሲጸልዩ መንፈስ ቅዱስ ባርናባስና ሳውልን ለጠሯቸው ስራ ለዩልኝ አለ በዚያን ጊዜ ከጦሙ ከጸለዩ በኋላ እጃቸውንም ከጫኑ በኋላ አሰናበቷቸው ይሉና ስለ መንፈስ ቅዱስ አመራር ነው የምናገረው እዚጋ ተመልከቱ እነርሱም በመንፈስ ቅዱስ ተልኮ ይላል በምን ተልኮ በመንፈስ ቅዱስ ተልኮ ወደ ሰው ለቅ ያወረዱ ከዚያም በመርከብ ወደ ቀብሮ ሲሄዱ መንፈስ ቅዱስ ነው የሚመራው በደንብ ስሙ ሐዋር ስለ ምዕራፍ 16 ላይ እንደዚህ አይነት ወደ ሜሲያ ወደ ፍርጊያ ወደ ገላትያ ወደ ቅብዶቅያ ወደ ቢታንያ ሊሄዱ ጳውሎስ አሰበ ሊነግስ አይሆን ወንገል ሊሰው ግን የክርስቶስ መንፈስ ከለከለ ሲከለከል እንከለከላለን ወይ ጉዳይ መንፈስ ግዱት ሊሆን ነው ማተ ጉዳይ ሊሆን ነው እንዴ መንፈስ ቅዱስ የወንገል ጉዳይ ይከለክላል የሚከለክለው ወደ ጥሯዳ ወርዶ ባደረ ጊዜ አንድ የመቀዶኒያ ሰው እጁን ዘርግቶ ወደዚህ ተሻገና እርዳን ሲል አየ በራይ ከዛ በኋላ መንፈስ ግዱት በቃ ወደ ፊልፕስ ከተማ ገብቼ ወንጌል እንድሰብክ ማርቶኛ ላልና ጧት ተነሰው ብድግ አለ እዛ ከተማ ላይ የቲያጥሮኗን ቀይ ልብስ ሻጫዋን ከብዙ ሴቶች መካከል ልቧን ከብተው እዚያ በራሳ ልቦ ሰጠ ማርተኛ መንፈስ ከከተማይቱ ላይ ተመታ በዚያን ጊዜ ተደበደቡ ሲደበደቡ እንደገና ወይኒ ቤት ተጥሎ እዛው ላይ ከግንድ ጋር ተጠርቆ እያሉ ጌታን ያመልካሉ መንፈስ ቅዱስ አብሯቸው ያመልካሉ ጌታን እያመለኩ እያሉ እግዚአብሔር ደጅ ስ ታውቃላችሁ የወይኒ ጠባቂ በራሱ ላይ ሴት ሁላችን ከዚህ አለ መንፈስ ቅዱስ የተሞላ ሰው ታውቃላችሁ ለሌላው ሰው ይራራል ኢየሱስ ጌታ ነው እነዚህ ጨካኝ ይህም ጥንቅር ለምን አላለም ታውቃላችሁ በቃ ይሄ ሰው ይድንዘ ጌቶች ሆይ ምን ላድርግ ብሎ መጥቶ ስንበር በጌታ በኢየሱስም አ አመን አንተና ቤተሰቦች ትድናላችሁ ኢየሱስ ጌታ ነው መንፈስ ግዙ መርቶ በሄደበት ቦታ ይሄን ጌታ አደረገ ስሙ ለዘላለም የተባረከ ይሁን